ወደ እናንተ ከመናደርሳቸው መረጃዎች መካከለም በደሴና ኮምቦልቻ ላይ አስደንጋጭ ነገር ተሰምቷል። በዜና መጽሔታችን በቀዳሚው የምንመለከተው ጉዳይ ነው። በመጨረሻም ጻድቃን በፉከራ ድምጹን አሰምቷል። የረፈደው የአማራ ክልል ውሳኔና እንድምታውም ሌላኛው የዜና መጽሔታችን ክፍል ነው። መመሪያውን ያልተገበሩ ጥብቅ እርምጃ ይወሰድባቸውም ተብሏል። በመጨረሻም የጠቅላይ ሚኒስትሩ ጥብቅ ማሳሰቢያና ያስተላለፉትን የውሳኔ አቅጣጫ የተመለከተ ትኩስ መረጃ ይዘንላችኋል። እስከ ፍጻሜ አብራችሁን ቆዩ። ታዲያ ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ ቤተሰባችን ይሁኑ። ይህንንም ቪዲዮ ላይክ በማለት ይጀምሩት። ህወሓታውያኑ የያዙት የእብደት መንገድ፣ የጀመሩትን ማቅሌ ሳተ አረመናዊ ጉዞ፣ መዳረሻቸው የት፣ መቋጫውስ ምኑ ጋር ይሆን የሚለው ጥያቄ በብዙዎች ልብ ውስጥ ተደጋግሞ የሚነሳ ጉዳይ ቢሆንም ግባቸውን ግን መገመት አያዳግትም። ዛሬም ከሊጥ እስከ በርበሬ፣ ሽሮና አስቤዛ፣ አለፍ ሲልም የተዘራ አዝመራ አጭዶ ከመውሰድ ያለፈ የኢንዱስትሪ ማዕከል የሆነችውን ኮምቦልቻንና የንግድ የፖለቲካ የማኅበራዊ ግንኙነት እምብርት የሆነችው ደሴ ላይ በርትተው እንዲያንዣብቡ እያደረጋቸው ይገኛል። በደም ግብር ታጅበው በሰው ነፍስ ቅጥርም እድሜያቸውን ለመቀጠል ቆርጠው በተነሱ ማግስት የአማራ ክልልን ዘርፈው እያራቆቱ የትግራይ ክልልን ለማልማት ብሎም ለማበልጸግ እየጣሩ እንደሚገኙ እያየን እንገኛለን። ከመቀለ እስከ ሐይቅ፣ ከሐይቅም አልፎ ደሴና ኮምቦልቻን ለማራቆት በእናት ማኅፀን ካለ ጽንስ በስተቀር ሁሉም የክልሉ ተወላጅ ሆ ብሎ ይነሳ የተባለ ይመስል ጉዟቸውን እያስፋፉ ይገኛሉ። የደሴው ግርግርና ውካታ መነሻው ሌላ መሳሪያን ግቦ ፊት ለፊት ከገጠመው በላይ ዓመታትን ማዕድ ተቋርሶ ዘመናትን በጉርብትና የተኗኗሩ የትግራይ ተወላጅ ባንዳዎች ትልቁን መንገድ የከፈቱ ሆነው መገኘታቸው የማይካዳቅ የማይፋቅ እውነት ከመሆኑም በላይ እነዚህን ሁሉ ዘመናት አብሮ የኖረና የተኗኗረው ማህበረሰብ ቀርቶ ዳር የቆመው እንኳን ቢሆን ክደቱ ያመዋል፣ መዋጋቱን በርትቶ ይጠዘጥዘዋል። ወደ ኋላ ተመልሰን ማቅናት ባንችልም እንኳን የትላንቱና የዛሬው ብዙ ደፍርሷል፣ ላይጠራ የቆሸሸም መስሏል። አሁን ላይ በደሴና ኮምቦልቻ የሚወጡ መረጃዎችም ይህንን የሚያረጋግጡ ናቸው። የወሎ የንግድ የፖለቲካ የማኅበራዊ ግንኙነት ማዕከል የሆኑት ሁለቱ ከተሞችን በተመለከተ የሚወጡ መረጃዎች እንደሚያረጋግጡት ከሆነ ከተሞቹ ላይ አሁንም ቢሆን የከፋ ክስረትና የበረታ አደጋ ከማንዣበቡም አልፎ እያጋጠማቸው እንደሚገኝ ነው የሚጠቅሙት። ይህንን ጉዳይ አስመልክቶ ከስፍራው የሚወጡ መረጃዎች እንደሚያመላክቱት ከሆነ ብዙዎች ስለ ደሴና ኮምቦልቻ ልክ እንደ ወልዲያ ሲያድበሰብሱና ዙሪያውን ሲሄዱ እያየንም ነው። ይህ አይነቱ ማድበስበስ ለወልዲያ አንድም ጥቅም አላመጣም። በወቅቱም ከአስር ቀናት በላይ ተድበስብሶና አረም ተጭኖበት ነበር፣ ግን ጉዳት እንጂ ጥቅም አላመጣም ሲሉ የከተሞቹ መያዝ እርግጥ ለመሆን ተቃርበውባቸው የነበሩ አጋጣሚዎች በብዛት ሲነሱ እንደነበር እነዚህ ምንጮች አረጋግጠዋል። እነዚህ ምንጮች አያይዘውም እንደሚያነሱት ከሆነም አንዳንዶቹማ ይባስ ብለው አሁንም ደመሰስ ነው፣ ሰባበር ነው፣ አይቀጡ ቅጣት ቀጣናቸው በሚል ሰበር ዜና ቅጥፈታቸውን አጅበው የመንግስትን ወንጀል በመደበቅ በወገኖቻችን የወሎ ህዝብ ቁስል ላይ እንጨት እየሰደዱ ይገኛሉ ሲሉ እነዚሁ ምንጮች የክፋቱን መጠን የለሽነት ለማረጋገጥ ጥረት አድርጓል። በዚህ መነሻነትም ደሴና ኮምቦልቻ በወራሪው ኃይል ተይዘው እየወደሙ ነው። በእርግጥ ደሴና ኮምቦልቻ የተያዙት ጦርነቱ ሐይቅና ኮምቦልቻን ሲያልፍ ነው። ደሴ የተያዘችው ከትላንት በስቲያ ዕለት ቅዳሜ ጥቅምት 20 ቀን 2014 ዓ.ም ረፋር ላይ ነው ሲሉም ጠቁመዋል። ደሴ ከመያዟ በፊት ጠዋት ላይ መከላከያ ሰራዊቱ ከያለበት ጓዙን ጭኖ የከተማዋን መንገዶች ሁሉ ሞልቶ በእግር በመኪና ወደ ኮምቦልቻና ገራዶ መስመር ወጣም። ይህንንም ተከትሎ ወዲያውኑ እየተኮሰ ወራሪው ኃይል በመግባት ከተማዋን ተቆጣጥሯል ሲሉ ከስፍራው ያለውን ሀቅ ለማሳየት ጥረት አድርጓል። የደሴ ህዝብ ከመከላከያው ጋር እየተጋፋ መኪና ያለው በመኪናው እግረኛውን በእግሩ እስከ ኮምቦልቻ ደረሰም። መከላከያው ኮምቦልቻንም አልፎ ሀርቡና ከሚሴን አቋርጦ ሸዋረቢት ደረሰም። ህዝቡም እንዲሁ እየነጎደ ወደ አዲስ አበባ ተመመም። አዲስ አበባ ሊገባ ጥቂት ሲቀረው ሸኖ ላይ በጨለማ በመጣበት መኪና ወደ መጣበት እንዲመለስ ተገደደም። ይህ ለኮምቦልቻ ህዝብ ትላንትም እንደቀጠለ ነው ሲሉ አክለው አረጋግጠዋል። እነዚህ ወራሪዎች በወረራ በእነዚህ ከተሞች ውስጥ ከገቡ በኋላ የተደረጉ ብዙ ነገሮች አሉ ሲሉም ይህንን ጉዳይ አንስተው ለማብራራትና ለማሳወቅ ጥረት አድርገዋል። ትላንት ሙሉ ቀን የደሴ ከተማ የመንግስት መስሪያ ቤቶች እንዳለ ሲዘረፉና ሲጫኑ ውለዋል ያሉት ከስፍራው የሚገኙት ምንጮች ከአራዳ እስከ ቧንቧ ውሃ የግል የንግድ ቤቶች ባልትና ሳይቀር የሱቆች ቁልፎች እየተሰበሩ ሻተርም እየተገነጠለ ተዘርፏል ነው የተባለው። ደሴ ላይ እስከ 10 ሰዓት ገደማ ስልክ በነበረበት ወቅት ላይ ከስፍራው የሚገኙ ምንጮች በተናገሩት መሰረት ይህንን መረጃ ለማወቅ ተችሏል። እነዚሁ የመረጃ ምንጮች እንዳረጋገጡት ከሆነ ደሴን የተቆጣጠረው ወራሪ ኃይል በባቡር መስመር ተንደርድሮ በኮስቢ በኩል እየተኮሰ የገባ ሲሆን የከተማዋን ብዙ ሰፈሮች የሽብር ቀጠና ሲያደርጋቸው እንደነበረም ተረጋግጧል። በዚህ ሂደትም ኮምቦልቻን ያለ ጦር መሳሪያ መያዝ ችለዋል ያሉት ምንጮች
ከዚህ ቀጥሎም ኮምቦልቻ ኢንዱስትሪ ፓርክ ያለን ሀብት ሁሉ ያለ ከልካይ ሲጭኑ እንዳመቹን የተረጋገጠው። ኮምቦልቻ ላይ ከመግባታቸው ባለፈ የተደረገው ተነግሮ በማያልቅ መልኩ የኢንዱስትሪ ፓርኮችን ዶጋ መዳድርገው ለማውደም እስከቻሉትም ድረስ ደግሞ ዘርፈው ወደ ትግራይ ለማጓጓዝ በሙሉ አቅማቸው እየተንቀሳቀሱ እንደሆነ የተነገረው። በጥቅሉ ወሎን ደሴንና ኮምቦልቻን ወራሪው ኃይል ያለማንም ከልካይ እንዳሻው ያወደመና እየዘረፋቸው እንደሚገኝ ማረጋገጫ መንገዶቹ አልፎ ነው ተቀምጧል። እነዚህ ሁሉ ውድመቶችና ተነግረው የማያልቁት ኪሳራዎች በደረሱበት ማግስት ትላንት አመሻሹ ላይ የአማራ ክልል መንግስት 9 ጥብቅ መመሪያዎችን ያካተተ ውሳኔ ወስኖ የተግባራዊ እንዲደረግ ማሳሰቡ ተረጋግጧል። ክልሉ አስቸኳይ ባለው ጥሪ ውስጥ ተቀምታ 1 ቀን 2014 ዓ.ም ተመረጠ ባካሄደው 6ኛው ዙር አንደኛ አመት የሥራ ዘመን አራተኛ አስቸኳይ ስብሰባ ውሳኔዎችን አስተላልፏል። ከነዚህ መካከል ቀዳሚው ከሚሰጡት አገልግሎቶች አስፈላጊነት አኳያም እየተመዘነ የሚወሰድ መሆኑን እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር የገጠመንን የሉና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ተወስኗል። በሁለተኛ ደረጃ ሁሉንም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለሉናው ዘመቻ አገልግሎት እንዲውሉ እንዲደረግም ያዛል። በሶስተኛ ደረጃ የግል ተሽከርካሪ ባለቤቶች ለሉና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡም ተወስኗል። በአራተኛ ደረጃ በየደረጃው የሚገኙ አመራሮች የሉና ዘመቻውን ተቀብለው የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት ይህንን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃዎች እንዲወሰዱም ተወስኗል። አምስተኛ ላይ ሁሉም የመንግስትና የግል የጦር መሳሪያም የታጠቁ በሙሉ ለህልውና ዘመቻው አገልግሎት እንዲሉ ተወስኗል። ይህ እንደተጠበቀ ሆኖ ማንኛውም የግል መሳሪያ የታጠቀ የክልሉ ነዋሪ በማንኛውም ምክንያት በህልውና ዘመቻው ላይ የማይሳተፍ ከሆነ የታጠቀውን የግል መሳሪያም በአደራ ለመንግስት እንዲያስረክብ ወይም እድሜው ለትግል ለደረሰና አካላዊ ጤንነት ላለው ለቤተሰብ አባሉ ወይም ለሌላ ሰው በማስተላለፍ ለህልውና ዘመቻው አገልግሎት እንዲውል እንዲያደርግም ያዛል። በስድስተኛ ደረጃ በደጀነነት የሚገኘው ህዝባችን ለህልውና ዘመቻው የሚያስፈልገውን የሎጂስቲክ አገልግሎት በማቅረብ የህልውና ዘመቻውን ውጤታማ እንዲያደርግ በየደረጃው የሚገኘው አመራርም አቅርቦቱ የተሳለጠ እንዲሆን አስፈላጊውን እንዲፈጽም ተወስኗል። በሰባተኛ ደረጃ የህልውና ዘመቻውን ተቀብሎ በግንባር ለመፋለም ከሚሰማሩት ውጪ ያለው ማንኛውም የክልሉ ነዋሪ በአካባቢው ተደራጅቶ የአካባቢውን ጸጥታ እንዲጠብቅ፣ ጸጉረ ልውጦችንና ሰርጎ ገቦችን እንዲከታተል፣ ለህግ አማካሪ አካላት አሳልፎ እንዲሰጥና ለህልውና ዘመቻው የበኩሉን ኃላፊነት እንዲወጣም ያዛል። ስምንተኛው የህልውናውን ዘመቻ ውጤታማ ለማድረግ በሚደረገው እንቅስቃሴ ላይ ለትግሉ በተለያየ መንገድ እንቅፋት በሚሆን ማንኛውም ሰው ወይም ቡድን ላይ በየደረጃው የተወሰነ የጸጥታ አካላቱ አስፈላጊውን እርምጃ እንዲወስዱም ተወስኗል። የመጨረሻው የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም ይላል። እነዚህን 9 አስገዳጅ ውሳኔዎች ዝርዝር አፈጻጸም በተመለከተም በክልል ደረጃ በተቋቋመው የዘመቻ መምሪያ በሚቀመጥ አሰራር የሚወሰን ይሆናል ሲልም ክልሉ ጥብቁን መመሪያ አስተላልፏል። ከነዚህ መመሪያዎች በኋላ ጠቅላይ ሚኒስትሩም የሳምንት ዝምታቸውን ሰብረው ስላለው ሁኔታ ለማብራራት ጥረት ያደረጉ ሲሆን ከዚህ መልእክታቸው ውስጥም የሽብር ቡድኑ በሶስቱ ግንባሮች እንደማያዋጣው የተገነዘበው አሸባሪው ህወሓት ሰሞኑን ያለ የሌለ ኃይሉን ወደ ወሎ ግንባር አምጥቷል። ለበቀለበት ህዝብ ጨምሮ ለማንም ርህራሄ የሌለው ቡድኑ በዘመቻው ከ12 ዓመት ህፃን እስከ 65 ዓመት ያለ አዛውንትን ሁሉ ሰብስቦ አዝምቷል። ይህንንም ሲያደርግ ዓላማው ሁለት ነው። አንድም ያሰማረው ኃይል ጨርሶ ተስፋ እንዳይቆርጥና ሞራሉ እንዲያንሰራራ ለማድረግ በወሎ በኩል ድል የማግኘት ምኞት አድሮበታል። ሁለተኛውም በቅርቡ አየር ኃይላችን ጥቃት ሰንዝሮ ያወደመበትን ከባድ መሳሪያ ከመከላከያ ሰራዊቱ ማርኮ ለመተካት በማሰብ የሙት ሽረት ትግል አድርጓል። ለድል ቋምጦ መጥቶ ጠላት በወሎ ግንባር ሰፊ ቁጥር ያለው ኃይሉን ያጣ ሲሆን ጀግናው ሰራዊታችን በሁሉም መስክ መስዋዕትነትን ከፍሎ እየተዋጋ ነው። በቀጣይ ጊዜያትም ጠላት የተረፈውን ኃይሉን አሰባስቦ ተመሳሳይ ጥቃቶችን መሰንዘሩ አይቀርም። የጠላት የጥንካሬ ምንጭ የእኛ ክደትና መዘናጋት እንደሆነ አውቀን ተክተንና ተባብረን ልንጠብቀው ይገባል። ብዛታችን ጥንካሬ የሚሆነው ተግባብተን በአንድነት ስንቆም ነው። መነጣጠላችን ለጠላት ይመቻል። በሚነዛው ፕሮፓጋንዳ መሸበራችን እሱን ካልሆነ በቀር ማንንም አይጠቅምም። እርስ በርሳችን መደማመጥና መተባበር ከቻለን መፍረክረክ የጀመረው የጠላት ጉልበት ይንበረከካል፣ እንደ ክር የሰለለ ምኞቱም ይጨነግፋል። ሀገር ለማጥፋት የመጣ መንጋ ሀገር ለማዳን የተነሳን ኃይል ሊረብሸው ይችል ይሆናል፣ ሊያሸንፈው ግን አይችልም።
ስራችንን በተናበበና በተቀናጀ መልኩ ከመከናውን ባለፈ በመካከላችን ሆኖ ለጠላት የሚሰራውን የዋት ወኪል በንቃት መከታተል ያስፈልገናል። ለዘመናት ከጠላት ጋር የጥቅም ተስስር የፈጠሩ ሰዎች ዛሬም በጉያችን ሆነው የጠላትን ምኞት ከዳር ለማድረስ ደፋ ቀና ይላሉ። ስለዚህ ሁሉም ዜጋ ከጸጥታ ኃይላችን ጋር በመሆን የጠላት ወኪሎችን ማጋለጥ ይገባዋል የሚሉና ሌሎች ጉዳዮችን ያካተተ መግለጫ ነው ተዋል። ይሁን እንጂ የመግለጫ የረፈደ ነው የሚሉ በርካቶች ሐሳባቸውንም እየሰነዘሩ ይገኛሉ። ጊዜ የሰጠው ቅል ድንጋይ ይሰብራል እንዲሉ የክፋትና አረመኔያዊነት ጥግ የልብ ልብ የሰጣቸውና በደም ግብር የተገቡት የዋት ሹማምንቶች ዳግም ቀረርቷቸውን እያሰሙ ይገኛሉ። ከነዚህም አንዱ የሆነው ጻድቃን እንዲህ ሲል በቀረርቱ ተከስቷል። ተደጋጋሚ የውይይትና የድርድር ጥያቄዎቻችንን አብያል ተቀበላቸውም። ከዚህ በኋላ ድርድር የሚለው አይሰራም። ጦርነቱ ቋልቋል። ከማን ጋር ነው የምንደራደረው? አብይ ደግሞ ሀገርና ህዝብን ለዚህ ሁሉ እልቂት ያደረገ ሀገሪቷን ወደ አረንቋ የከተተ ደም የጠማ ወንጀለኛ ነው። የሰላማዊ በር ድርድሩን ዘግተውታል። በዚህ መልኩም እናጠናቀቀዋለን ሲል ፉከራውን አሰምቷል። ይህን ያህል ክስረትና ተነግሮ የማያልቅ ውድመት ከደረሰበት በኋላ ቀጣዩ የመንግስት ውሳኔ ሆነ እርምጃ ምን ሆኖ ምን አይነት ውጤት ሊያመጣ ይችላል የሚለውን ጊዜ ይፍታው ብለን የምናልፈው ጉዳይ ሆኖም ተቀምጧል። ውድ ቤተሰቦች፣ የሰዓቱ ዜና መጽሔታችን የተከታተላችሁትን ይመስል ነበር። መንግስት